ጤና ይስጥልኝ ውድ ቻናላችን ቤተሰቦች እንዴት ናችሁልን? ይህ ሌዮ ቲዩብ ነው። በዚህ ቻናላችን ላይ የተለያዩ ቴክኖሎጂ ነክ መረጃዎችን እናቀርብላችኋለን። እናንተም ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። እሺ ተመልካቾቻችን ዛሬ ይዤላችሁ የመጣሁት ምንድነው? በተለይ ለዩኒቨርሲቲ ተማሪዎችና ለጥናት ለሚሰሩ መምህራን በጣም አሪፍ የሆነ መረጃ ነው ይዤላችሁ የመጣሁት። እሱ ምንድነው? ስለ ግራመርሊ የሚባል አፕሊኬሽን ነው ማሳያችሁ። አሁን የገለጽኩላችሁ አፕሊኬሽን ምንድነው? የተለያዩ ግራመር ችግሮችን ኦንላይን የሚያስተካክልላችሁ አፕሊኬሽን ነው። ፍሬዞችን፣ ሴንቴንሶችን፣ የተለያዩ እንግሊዘኛ ስንፅፍ የምንጽፋቸውን አረፍተ ነገሮች በቀላሉ ኦንላይን ከጻፍን በኋላ የምናስተካክልበት አፕሊኬሽን ነው። ሶፍትዌር ነው። በስልክም በኮምፒውተር መጠቀም እንችላለን። ዛሬ ማሳያችሁ በኮምፒውተራችን ላይ እንዴት ይሄንን ግራመርሊ የሚባለውን አፕሊኬሽን ጭነን ወርድ ስንጠቀም፣ ኢሜል ስናደርግ፣ ማንኛውም አይነት ጽሁፍ ስንጽፍ ራሱ አውቶማቲካሊ እንዴት እንደሚያስተካክልልን ማሳያችሁ። ስለዚህ አብራችሁን ቆዩ ማለት ነው። እሺ ተመልካቾቻችን በመጀመሪያ ወደ ቪዲዮ ከመግባቴ በፊት እንዴት እኔ በእኔ ስልክ ኮምፒውተር ላይ እንዴት አድርጌ እየተጠቀምኩ እንዳለው አሳያችኋለሁ። ከዛም በኋላ እንደ አዲስ ጀምረን እንዴት እናንተ መጫን እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ አሁን ወደ ኮምፒውተሬ ገባና አሁን ወርድ ላይ ነው የገባሁት። ማይክሮሶፍት ወርድ ላይ ነው። ይሄ ዶክመንት ነው። ስለዚህ እንደምታዩት ግራመርሊ የምትለዋ እዚህ ጋር አለች። ኦሬዲ አክቲቭ አድርጊያታለሁ እና እንደምታዩት እዚህ ጋር የተለያዩ የግራመር ኢረሮች አሉትና አሁን እዚህ ጋር እንደምታዩት ቱሪዝም ኢንዱስትሪ ይላል። እዚህ ላይ ምንድነው እዚህ ጋር ዘ የሚለውን ፍሬዝ አልጨመርክም ይለኛል። ስለዚህ ይሄንን አስተካክላለሁ ማለት ነው። እዚህ ጋር እንደምታዩት ስነካው ራሱ ያስተካክልልኛል። ሌሎችም እዚህ ጋር ሌላም ደግሞ ፎር ይላል። እዚህ ጋር ደግሞ ምንድነው ስታስተካክሉ ደግሞ ራሱ እያስተማራችሁ ነው። አሁን እዚህ ጋር ምን ይላል? the world ይላል the noun phrase word economy seems to be missing a determiner before ይላል። ስለዚህ determiner የለውም ይላል። ስለዚህ ምን መጨመር አለብን? እዚህ ጋር ዘ የምትለዋን ፍሬዝ መጨመር አለብን ማለት ነው። ይኸው ስናደርገው ዘ ብሎ ያስተካክልልናል። ልክ እንደዚህ እያደረግን አሁን ይሄ እስከታች ድረስ ሳምፕል የሆነ ዶክመንት ነው ዝም ብዬ ያመጣሁት። ብዙ የተበላሹ ነገሮች አሉት። ስለዚህ እዚህ ጋር እንደምታዩት እዚህ ጋር 49 ቤዚክ ኢሹዎች አሉበት ማለት ነው። ሜጀር የግራመር ኤረሮች አሉበት ማለት ነው። ስለዚህ እነዛን ነገሮች በቀላሉ እዚህ ጋር ገብተን ማስተካከል እንችላለን ማለት ነው። ይሄ ግራመር የሚባለው ከግራመርን በተጨማሪ ፍሬዞችን፣ ፓንክቹዌሽን፣ የተለያዩ ትምህርተ ጥቅሶችን፣ ፓንክቹዌሽኖችን እንዴት በትክክለኛው መንገድ መግባት አለመግባታቸውን አብሮ ነው የሚያሳየንና በጣም አሪፍ እንትን ነው። እኔ ተጠቀምበታለሁ። እዚህ ጋር እንደምታዩት አሁን እዚህ ጋር ሴሚኮለን ኮማ መግባት አለበት። ስለዚህ አላረኩም። እኔ እዚህ ጋር አስገብታችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ በዚህ መንገድ መጠቀም እንችላለን ማለት ነው። ሌላ ደግሞ ወደ ኢሜል ደግሞ ስገባላችሁ ብሮዝ ያረጋችሁ ደግሞ በቀላሉ ደግሞ ለመጠቀም እዚህ ጋር ኦሬዲ ኤክስቴንሽኑን ጭኘዋለሁ። እዚህ ጋር እንደምታዩት ግራመርሊዋ አክቲቭ ናት። ስለዚህ ይሄንንም እንዴት መጫን እንደምንችል አሳያችኋለሁ። አክቲቭ ስላደረኩትን ያውን ቀጥታ ወደ ኢሜል ገብቼ ለመላክ ብፈልግ እሺ ወደ ራሴ ለመላክ ብፈልግ እዚህ ጋር ራሱ አውቶማቲካሊ ያስተካክልልኛል ማለት ነው። የተለያዩ የግራመር ችግሮችን ያስተካክልልኛል ማለት ነው። እዚህ ጋር አክቲቭ እናርጋት፣ ሪሎድ አድርገው ኤክስቴንሽኑን ልክ ስንከፍት ክሮማችንን ራሱ አክቲቬት እንዲያደርግልን ማለት ነው። አሁን ኢሜል ላይ የምንጽፈውን እያንዳንዱን ነገር ኢሜላችን ላይ ይሄ ኤክስቴንሽን የግራመርሊ ኤክስቴንሽኑ የምንጽፈውን እያንዳንዱን ነገር ኦንላይን ያስተካክልልናል ማለት ነው። ስለዚህ አሁን እየከፈተልን ነው። እሺ አሁን አክቲቬት አድርገነዋል። እዚህ ጋር እንደምታዩት የግራመርሊ አይከኗ እዚህ ጋር መታልናለች። ስለዚህ ምንድነው የምናደርገው? አሁን እዚህ ጋር የሆነ ነገር እንጽፋለን። ዲር ልዑል ወይም ደግሞ ቀጥታ የቀደሙን ስቴትመንት ማምጣት እንችላለን። ወርድ ላይ እንግባና አሁን ለምሳሌ እስከዚህ ድረስ ያለውን ልውሰድለት። የእናንተ ምጽፎት የራሳችሁ ኢሜል ይኖራችኋል። አሁን ግን ለዚህ ለማሳያ ኢሜላችን ይሄ ነው ብለን እናስብና ስለዚህ ይሄንን
ፔስት እናርገው። ኦኬ አሁን እንደምታዩት ፔስት ሳረገው የተለያዩ ኢረሮችን አምጥቶልኛል፣ ማስተካከል ያለብኝ ኢረሮችን ማለት ነው። ያው እዚህ ጋር እንደምታዩት ስለዚህ አሁን እዚህ ጋር ክሊክ ሳረግበት ምንድነው የሚለው አርቶ ዲክሽነሪ ይላል። ይሄን ዲስሚስ እናርገው። ዲር ሎል የሚለውን እናጥፋው ከዚህ ስቴትመንት ጋር ስለማይሄድ። እሺ ስለዚህ አሁን እንየው የእያንዳንዱን ኢረር እሱ ያሳየናል እዚህ ጋር። ስለዚህ አሁን እዚህ ጋር መጀመሪያ ምን ይላል? ሲጀምር ቱሪዝም የሚለውን ዘጨምርበት ይለኛል። ያው ዘጨምርበታለሁ። ቀይ ቀይ ያበራበት ቦታ እዚህ ጋር ደግሞ ዘ ኢንዱስትሪ could also be considered as ይላል። አስን መጠቀም አያስፈልግም ይለኛል። ሳረገው ያጠፋልኛል ማለት ነው። ስለዚህ ግራመሮቹንም ፍሬዙንም ያስተካከለልኝ ነው። እዚህ ጋር ደግሞ አሁን እንደምታዩት ኢኮኖሚክ ይላል ስቴትመንቱ። ስለዚህ ኢኮኖሚክ ብቻ ነው የሚጻፈው። ዘ ኢኮኖሚክ የሚል ጨምርበት ይለኛል። እዚህ ጋር ደግሞ እንደምታዩት ስፔሲንግ ነው። እዚህ ጋር ደግሞ ሌላ ኤክስትራ ስፔሲንግ ተጠቅሟል። ስለዚህ አንደኛውን አጥፋው እያለኝ ነው። ስለዚህ ይሄን ስነካው እንደዚህ ያስተካክልልኛል ማለት ነው። እዚህ ጋር ደግሞ ምንድነው ካንትሪ ብሎ ፉል ስቶፕ አርገናል፣ ግን ስፔስ አርገው ነው ፉል ስቶፕ የተደረገው። ስለዚህ እሱንም ይሄን ስነካው ፉል ስቶፕ አርጎ ያስተካክልልኛል ማለት ነው። ስለዚህ አሁን በዚህ መንገድ አሁን ባሳያችሁ መንገድ ኢሜይልም ስናደርግ እያንዳንዱን የምንጽፈውን ነገር ማስተካከል እንችላለን ማለት ነው። አሁን እዚህ ጋር ሞሮቨር ከሚለው ቦታ ስፔሲንግ ያስፈልጋል ይላል። ልክ እንደዚህ ያደርጋችሁ አሁን ሁሉንም አጸዳልን ማለት ነው። የተሳሳትነውን ግራመር ኢረር፣ ፍሬዞችን መግባት ያለባቸውን ወርዶች በሙሉ እዚህ ጋር አስተካከለልን ማለት ነው። ስለዚህ አሁን ኢሜይላችን ላይ ነው ይሄንን ነገር እየሰራን ያለ ነው። ቀደም ደግሞ ወርድ ላይ ስንጽፍ ኢሜይል ላይም ደግሞ እያንዳንዱን ከክሮም ብራውዘር ጋር ኢንተግሬት እናደርገውና በክሮም ብራውዘር ላይ የምንፈልገው ነገር ስንጽፍ ግራመርሊ የምንጽፈውን ስቴትመንቱን ያስተካክልልናል። ግራመር ኢረር ካለ እሱን የሚያስተካክልልን ነገር ነው የምናየው ማለት ነው። ስለዚህ በእነዚህ ሁለት ነገሮች ላይ አሳያችኋለሁ። አብራችሁን ቆዩ ተመልካቾቻችን። አሁን ግራመርሊ እንዴት እንደሚሰራ አሳይቻችኋለሁ። ስለዚህ አሁን እንዴት መጫን እንደምንችል ነው የምናየው። ወደ ክሮማችን ላይና ዊንዶ ማይክሮሶፍት ኦፊሳችን ላይ እንዴት አድርገን መጫን እንደምንችል ባጭሩ አሳያችኋለሁ ማለት ነው። ስለዚህ መጀመሪያ ምን እናደርጋለን? የምንጠቀምበት ብራውዘር እንከፍታለን። እኔ ክሮም ነው የምጠቀመው። ስለዚህ ክሮም ብራውዘሬን እንከፍታለሁ። እናንተም የምትጠቀሙበትን ብራውዘር ትከፍታላችሁ ማለት ነው። ከዛም በኋላ እዚህ ላይ ግራመርሊ ብለን ሰርች እናደርጋለን። እንደምታዩት ግራመርሊ ዳውንሎድ ፎር ዊንዶውስ ይላል። ስለዚህ እኔ ጀስት ግራመርሊ ብዬ ሰርች ላድርገው። ግራመርሊ እኛ መጫን ነው የምንፈልገው። ስለዚህ ግራመርሊ እንዲጭንልን እንፈልጋለን። አሁን ግራመርሊ ዳውንሎድ ይላል። ግራመርሊ የሚለው ሳይት ላይ ገብተን አይውላችሁ እዚህ ጋር http://grammarly.com የሚለው ሊንክ ላይ ያሉትን እንትኖች እንጠቀማለን ማለት ነው። እዚህ ጋር በተለየ ከለር ያላቸው እኔ ያወረድኩባቸው ስለሆኑ ነው። ስለዚህ ምን እናደርጋለን? ግራመርሊ ዲስክቶፕ አፕስ እንላለን። ይሄኛውንም እንከፍተዋለን እኛ ዳውንሎድ ለማድረግ ስለፈለግን ለኮምፒውተራችን። ስለዚህ አሁን ምንድነው መጀመሪያ ዳውንሎድ ግራመርሊ ፎር ዊንዶውስ ይላል። ስለዚህ ለዊንዶዋችን ዳውንሎድ እናደርጋለን ማለት ነው። ዊንዶውስ እንል አሁን ለምንጠቀምበት ማይክሮሶፍት ኦፊስ ሊሆን ይችላል። ለዛ ዳውንሎድ እናደርገዋለን። ስለዚህ ይሄንን ነገር አዘዋለሁ ማለት ነው። አሁን ሳዘው ይሄው እዚህ ጋር እንደምታዩት ዳውንሎድ ማድረግ ጀምሮልኛል። እዚህ ጋር ዊንዶው ዳውንሎድ እስከሚያደርግ ድረስ እኛ ደግሞ ለማይክሮሶፍት ኦፊሳችን እዚህ ጋር እንደምታዩት ግራመርሊ ፎር ኤምኤስ ኦፊስ ይላል። እሱን ዳውንሎድ እናደርገዋለን ማለት ነው። ይሄን ክሊክ እናደርግበታለን። የዊንዶውስ እስኪያልቅ ድረስ ይሄው እዚህ ጋር እንደምታዩት ግራመርሊ ፎር ማይክሮሶፍት ወርድ ኤንድ አውትሉክ ይላል። ስለዚህ እቺኛዋን ደግሞ አዲናት ኤክስቴንሽን ናት ዳውንሎድ እናደርጋታለን ማለት ነው። እዚህ ጋር ጌት ዘ አድ ኢንስ ይላል። ይሄኛውን እዚህ ጋር የምታዩትን ክሊክ እናደርገዋለን።
ስለዚህ አሁን እዚህ ጋር እንደምታዩት እንዴት ዳውንሎድ እንደማድረግ እንደምንችል ያሳየናል። ስለዚህ አሁን ለኦፊሳችን የምንጠቀምበትን ግራመርሊ ዳውንሎድ እያደረገልን ነው፣ ይጀምራል። አሁን እዚህ ጋር እንደምታዩት ዳውንሎድ ለማድረግ መጀመሪያ ራን ዘ ግራመርሊ ኢንስቶለር ይላል። ስለዚህ ኢንስቶለሩን አሁን እዚህ ጋር እንደምታዩት እዚህ ጋር ጀምሮልናል፣ እዚህ ጋር እንደምታዩት። ስለዚህ ልክ ይሄ ሲጨርስ ይሄኛውን ግራመርሊ ራን እንለዋለን። ልክ እዚህ ጋር እንደሚመጣው ሴቭ ፋይል ካልነው በኋላ ከዛም በኋላ እዚህ ጋር እንደምታዩት ጌት ስታርትድ ብለን ከዛ እዚህ ጋር እንደምታዩት ወርድ ላይ ኢኔብል ግራመርሊ እንለዋለን ማለት ነው። ስለዚህ እንደዚህ ስናደርገው ቀጥታ የማይክሮሶፍት ወርድ አሁን ዳውንሎድ አድርጎ ጨርሶልናል። የማይክሮሶፍት ኦፊሱንም የዊንዶውንም ዳውንሎድ አድርጎልናል። ስለዚህ ቀጥታ ወደ ዳውንሎድ ፎልደራችን እንሄድና ዳውንሎድ ያደረገልንን እንከፍተዋለን። አሁን እዚህ ጋር እንደምታዩት የኦፊሱን አድርጎልናል። አዲን የሚለው ያለበት የኦፊሱ ነው። ይሄ ደግሞ አጠቃላይ ለዊንዶዋችን የምንጠቀመው ነው። ስለዚህ ይሄንን ኢንስቶል ለማድረግ እዚህ ጋር ያለውን ስቴፕ ነው የምንከተለው። አሁን ቅድም ያየነውን ይሄንን ስቴፕ ነው ተከትለን ወደ ኦፊሳችን ላይ ኢንስቶል የምናደርገው ማለት ነው። ስለዚህ ወደ ዳውንሎዱ እንገባና ይሄኛውን ራይት ክሊክ አድርገን ራናስ አድሚኒስትሬተር የሚለውን ክሊክ እናደርገዋለን። ከዛ የስ እንለዋለን። አሁን እየጫነልን ነው። ጌት ስታርትድ እንለዋለን። ከዛ እዚህ ጋር ምንድነው ለግራመርሊ ወርድ እና ለግራመርሊ አውትሉክ ኢንስቶል አድርግልኝ እንለዋለን። ስለዚህ ኢንስቶል እንለዋለን። እዚህ ጋር አሁን እንደምታዩት ኢንስቶል እያደረገልን ነው። ፓኬጁን ኢንስቶል እያደረገልን ነው። ኢንስቶል እስኪያደርግልን ድረስ እዚህ ጋር ያለውን ይሄንን ስቴፕ ነው እየተከተልን ያለነው። እንደምታዩት ሴቭ ካደረግን በኋላ ስታርት እንለዋለን። ከዛም በኋላ ኢኔብል በወርዳችን ላይ ኢኔብል እናደርገዋለን ማለት ነው። አሁን ኦሬዲ ኢንስቶል እያደረገልን ነው፣ እየጨረሰ ነው። አሁን ጨርሶልናል ማለት ነው። ስለዚህ አሁን ምን ይላል ማይክሮሶፍት ኦፊሳችን ላይ ኦሬዲ ተጭኖልናል አውቶማቲካሊ። ስለዚህ ፕሊስ ሪስታርት ኤኒ ራኒንግ ወርድ ኤንድ አውትሉክ ፕሮግራም ቢፎር ዩዚንግ ግራመርሊ ይላል። ስለዚህ የምንጠቀመውን ግራመርሊውን ለመጠቀም የከፈትነው ወርድ ካለ እሱን እንዳለ ሪስታርት እናደርጋለን ማለት ነው። ከዛም በኋላ ፊኒሽ እንለዋለን ማለት ነው። ስለዚህ በዚህ መንገድ በኦፊሳችን ላይ በምንጠቀመው ማይክሮሶፍት ወርድ ላይ መጫን እንችላለን ማለት ነው። ይሄ መጀመሪያው እይታ ነው። መጀመሪያ የምንጭንበት ወርድ ላይ የምንጭንበት ቴክኒካችን ነው። ሁለተኛውን ደግሞ እንቀጥላለን። ስለዚህ እዚህ ጋር እንዳየነው የክሮማችን ላይ የማይክሮሶፍት ኦፊስ ላይ ዳውንሎድ አድርገን ጨርሰናል ማለት ነው። ዳውንሎድ አድርገን አክቲቬት አድርገናል። ይኸው እዚህ ጋር እንደምታዩት መጥቶልናል ማለት ነው። ስለዚህ ቀጣይ የምናየው ምንድነው እንዴት ወደ ክሮማችን ላይ ወይም ደግሞ ኢሜል ላይ ቅድም ኢሜል እዚህ ጋር እንዳየነው ይሄን እንዳስተካከልንበት እንዴት ማስተካከል እንደምንችል ነው ደግሞ አሁን የምናየው። ስለዚህ ምንድነው የምናደርገው ወደ ጉግል ላይ እንገባና አዲስ ታብ ከፍተን ምን እንላለን ዳውንሎድ ግራመርሊ እዚህ ጋር ነው ስለጻፍኩት ግራመርሊ ፎር ክሮም ብላችሁ ጽፋላችሁ። ከዛም በኋላ ሰርች እንለዋለን ማለት ነው። ግራመርሊ ፎር ክሮም ይሄንን ሰርች እናደርገዋለን። ከዛም የትኛው ላይ እንገባለን። ሊንኩን እያንዳንዱን ሊንኩን በዲስክሪፕሽን ላይ ልክላችኋለሁ ዳውንሎድ የምታደርጉበት ሊንክ። ስለዚህ ይሄው እዚህ ጋር እንደምታዩት እኔ ያወረድኩበት እዚህ ጋር ግራመርሊ ፎር ክሮም ይላል። ኤክስቴንሽኑን ለመጫን ይሄው እዚህ ጋር ግራመርሊ ፎር ክሮም የሚለውን እዚህ ጋር ይሄን ክሊክ እናደርገዋለን። ከዛ ወደ ዌብ ስቶሪ ወስደናል ማለት ነው። ወደ ክሮም ዌብ ስቶሪ ወስደናል። ከዛ ምንድነው የምናደርገው እኛ ኤክስቴንሽኑን ያመጣልናል። ይሄው እዚህ ጋር እንደምታዩት አሁን አምጥቶልኛል ግራመርሊ ፎር ክሮም ይላል። ስለዚህ አድ ቱ ክሮም እለዋለሁ ማለት ነው። እዚህ ጋር አድ ቱ ክሮም እለዋለሁ። አድ ኤክስቴንሽን ትሉታላችሁ እዚህ ጋር። ከዛም በኋላ ዳውንሎድ ማድረግ ይጀምራል ማለት ነው። ራሱ ዳውንሎድ ያደርግና ይጭንልናል። ይሄው አሁን እንደምታዩት እዚህ ጋር ዳውንሎድ እያደረገልን ነው። ስለዚህ ልክ ዳውንሎድ አድርጎ ሲጨርስልን ምን ያደርግልናል ራሱ አውቶማቲካሊ አድ ያደርግልናል ማለት ነው። እሺ ተመልካቾቻችን ያው አሁን እንደምታዩት አድ ያደርግልን ነው። ይኸውላችሁ አሁን አድ አድርጎልናል። ግራመርሊ ፎር ክሮም ሃዝ ቢን አድድ ቱ ክሮም ይላል።
ስለዚህ ይሄኛው ምንድነው ዩዝ ኤክስቴንሽን ባይ ክሊኪንግ ኦን ዘ አይኮን ይላል። ስለዚህ አይኮኑን በመንካት ኤክስቴንሽኑን ተጠቀሙ ነው የሚለው። ስለዚህ አሁን ይሄን አይኮኑን ክሊክ አደርገዋለሁ። እንደምታዩት አሁን እዚህ ጋር ኤክስቴንሽኑን አዳርጎልናል ማለት ነው። አሁን ያው ኤክስቴንሽኑን አዳረገልን። ግራመርሊ ፎር ክሮም ኢዝ ናው አክቲቭ እያለን ነው። ዘ ግራመርሊ ሎጎ ይሄው አክቲቭ ነው ይለናል። ስለዚህ ሎጎውን በመንካት ማስተካከል ትችላላችሁ ነው የሚለው። ቲፖቹን እየነገረን ነው። ይሄው ግራመርሊ ሪቪው ኤንድ አክሰፕት ግራመርሊ ሰጀሽን አስ ዩ ራይቲንግ ይላል። ስለዚህ አሁን ግራመርሊውን አክቲቭ አድርገነዋል ማለት ነው በክሮማችን ላይ። ስለዚህ አሁን ጨርሰናል። ስለዚህ ፒን አድርጉት ይላል። ስለዚህ ምን እናደርገዋለን? እዚች ጋር ገብተን የክሮማችን እቺን ኤክስቴንሽን ዋጋ እዚች ጋር እንገባና ራይት ክሊክ አድርገን ይሄው ግራመርሊ ፎር ክሮም ይላል። ይቺኛዋን ፒን እናደርጋታለን። ይቺኛዋን ስንነካት ፒን ያደርግልናል። ፒን ማለት ይሄው እዚች ጋር አስቀመጠልን ማለት ነው። እዚህ ጋር ክሮሙን እዚህ ጋር አስቀምጦልናል ማለት ነው። ስለዚህ በዚህ መንገድ ክሮማችንን አክቲቬት አድርገን መጠቀም እንችላለን። አሁን እንደምታዩት አክቲቭ ነው ማለት ነው። ይሄው እነዚህ ነገሮች ይሰራልናል። ሾው ዲፊኒሽን ሲኖኒምስ ቪያ ደብል ክሊክስ ይሄኛውም በዚህ መንገድ ደብል ክሊክ በማድረግ ኦን እናርገው መጠቀም እንችላለን ማለት ነው። ስለዚህ አሁን በዚህ መንገድ በቀላሉ አጠቃላይ መጀመሪያ ያየነውን ኢሜይላችንን አክቲቭ በማድረግ እንዲሁም ደግሞ ማይክሮሶፍት ወርዳችንን አክቲቭ በማድረግ በዚህ መንገድ ግራመርሊን መጠቀም እንችላለን ማለት ነው። ስለዚህ ይሄ ቪዲዮ በተለይም ደግሞ ለተማሪዎች ለዩኒቨርሲቲ ተማሪዎች ለፕሪፓራቶሪ ተማሪዎች እንዲሁም ለተለያዩ ለመምህራኖች ሪሰርች ለሚሰሩ ጥናት ለሚመረምሩ መምህራኖችና ምሁራኖች ይጠቅማል ብዬ ስላሰብኩ ነው ያቀረብኩላችሁ። ስለዚህ ሁላችሁም ቻናሌን ሰብስክራይብ፣ ላይክ እና ሼር በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። መልካም ምሽት፣ መልካም ቀን ይሁንላችሁ።